ቆይቼ ነው ምን ምን እውነቴን ነው ምን በጣም ነው ያስጠላኝ። አይዞሽ መግበኔ ነው። እናንተ ህይወት ላይ ይሄ ቢደረግስ ብላችሁ ማሰብ መቻል አለባችሁ። ምን ልረጋጋ ልጅ ምን ምረጋጋው ነገር የለም። አመት እኮ ነኝ። እኛ ይቅርታ አድርገንላታል። እሱም ግን እኔ እንኳን ተውኝ። በልጃችሁ ታገኘታላችሁ። በልጆቻችሁ እኔ አሳዩኝ በተግባር ያኮ ቤቴ እኮ ነው አገሬ። 26 አመት ሰርቼ አገር ገብቼ ከቤተሰብ ጋራ መካሰስ የለፋውበት ንብረቴ ለማግኘት 8 አመት ሰርቼ አገር ሲገባ የለፋሽበት የደከምሽበት የለም የት ሄደ ሲባል በቃ እራሳቸው እንኳን እንዴት እንዳጠፉት እኮ አያውቁም። 10 አመት ሰርቼ ገብቼ በዛው እንደዛው የት ገባ እኔ እንጃ። እንዴ ወይ ራሳቸው አለወጡ ወይ እኔ ያልተለወጥኩኝ። እኔ መስራት ትርጉሙ ምንድን ነው? ፎቅና ምድር እንደዚህ ኩላሊቴ እስከሚፈነዳ ድረስ ሰርቼ ያገኘሁትን ገንዘብ የማንም መጫወቻ፣ እኔን ደግሞ በኋላ ያለቀ እቃ አርገው አውጥቶ ሊጥሉኝ? ለምን ለምን? ከአሁኑ እጃችሁን ሰብሰብ አርጉ። የምር አሁን የቀረነው እኛም እጃችን ልንሰበስብ ይገባል። ሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ ሰብስክራይብ አድርጉ። እንግዲህ በየጊዜው ያው የኛ የመዳም ቅመሞች ችግርና መዘዝ መቼም አያልቅም። በወንድ እንበላለን፣ በቤተሰብ በእህት በወንድም በቃ በማንበላው የኛ ገንዘብ የማይጣፍጠው ሰው የለም። በራሳችን እጅ ሰርተን ማለት ነው ተሸክመን ያሳደግነው ነው መልሶ እኛን ለማንቋሸሽ የሚሩ እንትን የሚታገለው። ስለዚህ ለራሳችሁ አሁንም ቢሆን ራሳችሁ ካላሰባችሁ የጠፋው ጠፍቷል፣ በቃ ነገ ያገኘዋለሁ ማለት ማይንፋ። ከአንድ ብር ጀምራችሁ ሀብላችሁ ልትይዙ ይገባል። አንድ ብር እኮ ዋጋ አላት ታውቃላችሁ። አንድ ብር ዋጋ አላት። አንድ ሰትሉ ሁለት ተትሉም። ስለዚህ ለቤተሰብ ስትልኩ አንዳንድ ልጆች ማለት ነው 1000 2000 ልትልኩ በጣም የምትሸማቀቁ አላችሁ። ሀቢብቲ ሀገር ገብተሽ እኮ የ1000 ብር ውጤት እኮ አታገኝም። የ1000 ብር ጥቅም አታገኝም። ገባሽ? ለስራ እንኳን ብቲ ግራ ነው የምትጋቢው። ስለዚህ ግራ ከመግባትሽ በፊት ለራስሽ ማሰብ መቻል አለብሽ። ከአንድ ብር ጀምረሽ ከያሽ ግራ አትጋቢም። ለቤተሰቤ እንደዚህ ለቤተሰቤ እንደዛ ስንል ማለት ነው እኛን መጨረሻ ላይ እንደ ተጠቀሙበት እቃ እኮ ነው አውጥቶ የሚጥሉን፣ እንዳለቀ እቃ ማለት ነው። እኔን ዞር ብሎ ማንም ያየኝ የለም። ነገ ብወጥቅ ማንም ይሁን ማንም፣ ምናልባት ከእናትና ከአባት ውጪ ማለት ነው። የምር እህትሽ ብቲ የራሷን ህይወት ነው የምትኖረው፣ ወንድምሽ ብቲ የራሱን ህይወት ነው የሚኖረው። አንቺ የት ደረሽ የት ወደቅሽ የሚልሽ የለም። አረተው አረተው፣ ገንዘባችንን እንያዘው እስቲ። ለምንድነው ሰርተን ሰርተን መያዝ ያቃተን? እኔ የምለው ከኢሮፕ ከተለያየ ሀገር ከአረብ ሀገር ውጪ የሆኑት ተሰደው ሀገራቸው ሲገቡ እንደዛ አይነት ሰቆቃና መከራ ሲያወሩ ሰምታችሁ አይታችሁ ታውቃላችሁ? የምር እኔ ሰምቼ አላቅም። ሁሌ የኛ ታሪክ ነው ሪከርድ የሚበጥሰው። ሁሌ የኛ ታሪካችን እኮ በጥሩ ነገር ቢሆን ጥሩ ነው። ተበላው የሆነ ነገር ሆንኩኝ፣ ቤተሰቤ እንዲያለኝ፣ ባሌ እንደዚህ ያረገኝ፣ ጅኒ ገለመኔ፣ ያ ረቢ አላ ነገሩ አታድርስብኝ ነው። ወላሂ እኔ በጣም ነው የሚጨንቀኝ እንደዚህ አይነት ነገር ስሰማ። ለምን የእኛ መጨረሻ ለምንድን ነው እንደዚህ የሆነው? እንዲህ ለምንድን ነው የማያምርልን? ምንድን ነው ችግሩ? እንዴት ብናረግ ነው እኛ መጨረሻችንን ማሳመር የምንችለው? ያ አላ ወላሂ ላዚም 26 አመት ሰው ሰርቶ በስደት ራሱን መቀየር የማይችልበት ስደት ካላስ ወላሂ ላዚም ነው። ሳይሆን ሰለቸኝ ወላሂ ላኢላሀ ኢለላህ። 8 አመት ሰርቼ ሀገሬን ገብቼ ካልተደሰትኩኝ፣ 10 አመት ሰርቼ ራሴን ማስደሰት ካልቻልኩኝ ይሄ ስደት ለኛ ምንም ትርጉም አለው ብዬ አላስብም። ሁሌም ተማሩ፣ ሁሌም ከኤከሌ ህይወት እንማር፣ ሁሌም እንደዚህ እንበል እንላለን። ዙሮ ግን የምናገኘው እኛው ራሳችን እዛው ጋር ነው፣ እዛው እነሱ ያሳለፉት መከራ ውስጥ ነው። ለምን ብትሉ በቃ ያው ነዋ። ነገ ሰርቼ አገኘዋለሁ እያል በቃ እንደዚህ እኮ በወሬ ስመጣ እንደዚህ እንደዚህ በቃ እንደዚህ እያል ጊዜው ሲሄድ ነው በቃ ያዙኝ ልቀቁኝ፣ ወይኔ ጉዴ ያዙኝ ልቀቁኝ። ማይሴር ወላ ላዚ ማይሴር። ሁላችንም አሁኑ ከአሁኑ ሰዓት ጀምረን
عند بلان لنجمر يقبال بقى يبقى اگر جبتن ترغاكتن عن نور من نجاجعو إنيا من نشبرو إنيا من نابدو إنيا يالا تدار قومن من نكارو إنيا إدمياتشن يهيدو ينيا اگر يالو سوكو إيا نورونو منم يهون منم إنيا لنسوس النكاتل لنسوس الناسب إيا نوروتنو هوا تاتشون إيا ولدونو إيا بلو إيا تطونو إيا نوروتنو منم يهونو سنقريلا عند سوستي ربوت موتا سيبال سمتاكش تاقالاتو راقوتو ميلبسو نقر عطو راسو نتقفا سيبال سمتاكش تاقالاتو إمي لبسو تكو فاشنو إمي بلو تكو طرو مقبنو من أسبنو إنيا ورزا أسبن للنموت يها قراتشن نقر ندزي أساب بدن كازية تشارع نقنو تشينكات اغر غبتو يبسبنا دبل هونو نو ندغنا تشينكات اشميش امرو مكناتو يسرعنو يلم سنعيو ندزا من نتشنك اللسو لنيا من نبوتا يلوم بك اولو نقر سماينا مدرسيو نبن تشينك اللاتا تشينكيو كنو ملو على طول مالسنو ودو نو ميبتسو انديت انكار رايو نسو نو توقو اقومو راسو نقو اقومو تغستارقو منور يميشلو لك ياتشي هتاتشن ايوها ميديا لا يقربتشو هتاتشن يمر عندان دسو بيوم بس عبوتا ناقلو علي اللم انتي لمن دزي هلي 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 انيان شقر ارا استي عندان دي تقورو نقر بكا سلن يام ملكام نقر لما سايت انو موكر كباتي تابلان كمارا ايوه اندزي تلوت كل بلا بكا لليلوچو مثالي انهون استي ليلوچوم كنيا اندي تارغا تلوطچ بلو اندي ايو معناتنو كنيا اندي مارو انيم نگه گبچه يمرچن كنيا اندزي نو وي ملو والله انزا نو ملو متياتو يني من انت هنا گرا گبتوኛ لاعلاقم ماننگوم سو زي يالنا اگر يالنا يتلايي نو استتاسو گن هيداچو بوتا هوناچو ستاوت كباد نو سلازي እንዳይ ከብድባችሁ ጥንቃቄው ደግሞ የኔ ወራሴ ነው ማለት ነው አዋዋሊን እ የብረ ተቃቀሚን ደሞ ዘ እንዴት አርጌ መጠቀም እንዳለብኝ ካላወቅኩኝ አንስቶ አንስቶ መላክ አንስቶ አንስቶ መስጠት ተቸገርኩ እንዴ አልኩ ለዚህ ጣፋ ዛር ጂኒ ገረር ረላላን ሁሉ እንካ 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 ስንልን ኖራለን ከዛ በኋላ እኛ እንኳን እንኪ አንዱ ብንወጥ እንኳን አንድ ሃይላንድ ውሃ ገስቶ ሚሰጠን አናገኝም ስለዚህ ሁላችንም ለራሳችን ራሳችን እናስብ ሰው ለሰው ማሰብ ካቆመ ቆየ በቃ ቆየ የምር ጠፍቷል ድሮ ቀረ እና ይሄ ችግር አብዛኞቻችን ጋር ይከሰታል እና ራሳችንን ማዘጋጀት መቻል አለብን ካሁኑ ስደት በቃን በቃ የምር በጣም ነው ያስጠላኝ እንደዚህ አይነት ነገር ስሰማ ማለት ነው ካስቀየምኳችሁ ምቅርታ አርጉልኝ ሰላም